ዳውሮ ዞን ከስድስት አስተዳደራዊ መዋቅሮች ወደ 12 ያደገው ባለፉት 3 ዓመታት ውስጥ ነው። ይህም በብልጽግና ፓርቲ የመጣ ትሩፋት ነው ያሉት በወረዳው ለብልጽግና ፓርቲ በአካሄዱ ድጋፍ ሰልፍ የተገኙት ወይዘሮ ፋናይ ይሸቴና አቶ ለገስ ደሳለኝ ናቸው። እንደ ሀገር የታቀደው የኮይሻ ገበታ ፕሮጀክትም አብዛኛውን የዳውሮ ክፍል ተጠቃሚ ያደርጓል ብሏል ወይዘሮ ፋናይና አቶ ለገስ። አብይን የመሰለ መንግስት መጥቶ ይህንን ዳውሮ ህዝቡ የጠየቀ ልማት ሁሉ ለመመለስና እቅድ የያዘ መንግስት ስለሆነ በዛሬ ተደስቼ የወጣው ሰው ነኝ። የጨበራ ጩርጩራ ብሔራዊ ፓርክን፣ የዱርግ ዱራሜ መንገድ ለዘመናት ስንጮህ የነበረው ተስፋ አተን የቆየው ነው። በዶክተር አብይ ዘመን ስለምሳካ ዶክተር አብይ ደግሞ መናገር ብቻ ሳይሆን የተናገረውን በተግባር እያስፈጸመ ያለው ፓርቲ መሪ መሆኑን ስላመንን ለዚህ ፓርቲ ድጋፍን ለመስጠት ነው። ስለሆነም በቀጣይ በሚካሄደው ምርጫ ብልጽግና ፓርቲ ምርጫቸው እንደሆነም ገልጸዋል። ፓርቲ ለሴቶች እኩልነትና ተጠቃሚነት ከሚኒስትር ደረጃ ጀምሮ እስከ ወረዳና ቀበሌ ድረስ ትኩረት ሰጥቶ እየሰራ ያለ ፓርቲ መሆኑን የተናገረችው ወይዘሮ ምትኬ ተስፋዬ ናቸው። የወረዳው ዋና አስተዳዳሪ አቶ ወጋዮ መሰለና ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብዛዮ ተስፋዬ እንዳሉት ብልጽግና ፓርቲ ለዛሬና ለመጪው ትውልድ ጥቅም የሚሰራና ሁሉን አካታች ፓርቲ መሆኑን ገልጿል። ኢትዮጵያዊ ከጫፍ እስከ ጫፍ ያቀፈ ያለፉትን ድሎች በየትኛውም ዘመን የተሰሩትን ጠብቆ የሚያሰፋ ስህተቶችን የሚያርም ለዛሬና ለመጪ ትውልድ ጥቅምና ፍላጎት የሚሰራ ፓርቲ ነው። የዞኑ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መንግስቱ መኩሪያ ፓርቲያችን ለዘመናት በዞኑ የተከማቹ ጥያቄዎችን የመለሰ ፓርቲ ነው ብሏል። ተስፋ ጭላንጭል እያየን ነው። የተሟላ ብልጽግና የምናረጋግጥበት ዘመን ነው። ተስፋ ባለ ተስፋ አብይ ዶክተር አብይ ተስፋ ይዞ መጥቶ ቶጫ ኢሰራ ወረዳን በመወከል ተወካዮች ምክር ቤት እጩና የዞኑ ምክትል አስተዳዳሪ አቶ ተስፋይ በንጉ በበኩላቸው የብልጽግና ፓርቲ ለዞኑ ኢኮኖሚያዊ፣ ፖለቲካዊ ብሎም ሁለንተናዊ እድገት የሰጠው ትኩረት የሚያስመሰግን ነው ብሏል። ኮይሻን ሀላለኬራን የሚያለማው የአብይ መንግስት ቶጫን የሚረሳ አይደለም። ቶጫ የጉድሙ አካል ነው፣ የጩርጩር አካል ነው።